ጤና ስትልኝ ወገኖች ኢትዮጵያውያን እንደምናላቸው ዛሬም እንደ ልማዴ የሀገሬን ጉዳይ ዜና ለመስማት ወይም አንድ ነገር ስቴሊ ብዬ ዩትብ ላይ እንደገባው ፊልት ለፊቴ የፕሬዚዳንት መንግስቱ ሀይለማርያም ስም አየውኝ ስማቸውን አንጠልጥለው በስማቸው ብቻ ነው የተጻፈው እኔ ግን አሁንም የኢትዮጵያ ፕሬዚዳንት መሆናቸውን የኢትዮጵያ መሪ መሆናቸውን ነው ማቀው ፕሬዚዳንት መንግስቱ ኃይለማርያም ብዬ ነው የምጠራው የምጠራቸው አብዛኛው ሰዎች ኮሎኔል እያሉ ነው የሚጽፉት እነዚህ ምዕራቡ አለም ይሄ የኢትዮጵያ የታሪክ ጠላቶች ኮሎኔል መንግስቱ ያለማርያም ብለው ነው ወይም የሚናገሩት ይህን ነገር አገር ውስጥም ይላሉ እና በጣም ይገርመኛል ፕሬዳ መንግስቱ ሙሉ ጀኔራል ነው ማዕረጋቸው ወታደራዊ ዩኒፎርማቸው ላይ ኮሌታቸው ላይ ዘንባባ አለ ትከሻቸው ላይ ያለው ማዕረግ ደግሞ እንግዲህ ወታደር የነበሩም ይህን የሚያውቁ አይመስለኝም አንዳንዶች የሙሉ ጀኔራል ነው ከጀኔራልነቱ በበለጠ ግን ማዕረጋቸው ፕሬዚዳንት ስለነበር ፕሬዚዳንት መንግስቱ ተብለው ነው እ የሚጠሩት ጀኔራል መንግስቱ ተብለው አይጠሩ ኮሎኔልነታቸው ማዕረጉ ያበቃው እንደ ኢትዮጵያ አቆጣጠር በ1975 ዓ ምት ነው የኮሎኔል ማዕረግ ከዛ ወዲህ አድርገው አያውቁም የአብዮታዊ ጦር ኃይሎ አዛዥ ሲሆኑ የፖሊስ ቢሮው ነው የሾማቸው ሙሉ ጀኔራል የአብዮታዊ ጦር አዛዥ ሙሉ ጀኔራል ናቸው በወታደር ግን ፖዚሽናቸው ፕሬዚዳንት ስለሆነ ፕሬዚዳንት መንግስቱ ተብለው ነው የሚጠሩት አሁን ወደ ዋና ጉዳይ ልመለስ ይህ ቪዲዮ አሁን ሳዳምጠው የነበረውን ያዘጋጀው ዋሊያ ፐብሊሸር ወይም ዋሊያ መጽሐፍት የሚባል ነው ቸርማን ሆኖ የሚሰራ አንድ ወጣት አለ እንደገና ተመልካቾች አሉ ከተመልካቾች ውስጥ አንድ ባል ወጣት የቀድሞውን ሰራዊት እያሾፍበት የሚናገረው ብልግና ንግግር አዳምጥኩት በጣም አንኤክስፔክትድ እንግዲህ ያ ጦር ምን እንደሆነ በዛን ዘመን የነበር ነው የሚያውቀው ያ ጦር ተኩስ አቁም ተብሎ እንጂ በሻቢያን በወያኔም ተሸንፎ እንዳልነበር የታወቀ ነው ኤርትራ ውስጥ የነበረው ጆናል ተስፋ ገብረ ኪዳን እና ይሄ አሁን በቅርቡ ኢንተርቪው የተደረጉት ኮሎኔል ብርሃኑ ባይ መልሳቸውን ከሰማችሁ ከዳ ብለን እኛንን ለሰላም ሲባል እኛንን በሬዲዮ እንዲነገር ያደረግነው ብለው ተናግረዋል ፕሬዚዳ መንግስቱ ጅቡቲና ኬንያ ደርሶ መልስ በዜና ያልተነገረ ምስጢራዊ ጉዞ አድርጎ ይመለሳሉ ይሄ አዲስ ነገር አልነበረም ያኔም ሲሄዱ ምዕራባውያን ይከታተሏቸዋል በአሮፕላን እንደውም እኔ አንድ ማስረጃ ነግረያቸዋሉ ከዚህ ቀደም በኢትዮጵያ ባህር ያለ ጉብኝት መጥተው ከምጽዋ እስከ አሰብ ጉዞ ስናደርግ ጦር መርከብ ኢትዮጵያ ላይ ናቸው እሳቸው የነበሩት ጦር መርከብ ኢትዮጵያ ግን በብዙ ጦር መርከቦች ታጅባለች በዛን ወቅት ወደ አሰብ ሲጓዙ ማለት ነው የሁለት ቀን ጉዞ ይመስለኛል አስታውሳለሁ በዛን ጊዜ እሳቸው ጦር መርከብ ኢትዮጵያ ላይ መሆናቸው ስለታወቀ ከጅቡቲ ሁን ከየት ቦታ የተነሳ አንድ የፈረንሳይ አሮፕላን እሳቸው በነበሩበት ጦር መርከብ ላይ አንዣበበ ማለት ዝቅ ብሎ በረረናት የዛን ጊዜ የጦር መርከቦች በሙሉ በመልፋቸው ኢላማ አስገቡት ለመምታት በወቅቱ ጠይቀው ነበር አድሚራሉ እንምታ ብለው ነገር ግን እዛ ላይ የነበሩት የአየር ኃይል አዛዥ ነበሩ መርከቧ ላይ የምድር ጦርም የሁሉም አዛዦች ስለነበሩ ከአስመራ ሶስት ሚግ ሀያ ተነሰው መጡ ላየር ላየሩ ተዘጋጅተው ነገር ግን የአይሮፕላን ተመልሷል መጣ አሁንም ወደ ኬንያ በርነው ሲሄዱ በዛን ሰዓት እሳቸውን ለማጥፋት ክትትል ይደረግ ነበር ነገር ግን ጉዞቸውን ሚስጥር ነው ያደረጉት ወደ ብርሸለቆ የመሄዱ የሚሄዱ አስመስለው ይሄ ደቡብ ያለው ማሰልጠኛ ጣቢያ ትክክለኛ የማሰልጠኛውን ጣቢያ የወታደራ የማሰልጠኛ ጣቢያው ስሙን ባላቆም ብር ሸለቆ ይመስለኛል ከዛ ወደ ኬንያ በረሩ ለፓይለቱ ነግረው ይህ ሲደረግ የነ ብርሃኑ ባይህ ደግሞ ጉዟቸው ይሄን ነገር መሆኑን ያውቃሉ ነ ጀነራል ተስፋይ ገብረ ደርሶ እንደሚመለሱ ራሳቸውን በመጻፋቸው ተናግረዋል በሬዲዮ ለኢትዮጵያ ህዝብ ሰላም ሲባል ከተው ሄዱ ፕሬዚዳንት መንግስቱ ብለን አወጅን ማታ ላይ ደግሞ ፈረጠጡ ብለን አወጅን ብሎ ኮሎኔል ብርሃኑ ባይህ ልክ እንደዚህ በተደረገው ጉባኤላ ሲናገር እዚሁ ዩትብ ላይ አግኝቼ ሳዳምጥ ነበረ የሚገርመው የዚህ ወጣት ንግግር አዳምጡት እንዴት እንደሚያስጠላ በዛ ሰራዊት ላይ በቀድሞ ሰራዊት ላይ እንዴት አሹፎ እንደሚናገር አዳምጡት ቅሌት የሚለው ላይ ነው አሁን ቅድም ስለወታደር ከዶክተሩ ጋር ስታነቡ ስታነሱ ስለጀመራችሁ በዛ ብልቀጥል ቅሌት የሚለው መጽሐፎት ላይ በላይ መኮንኖቹ የሚያሳዩት ግብ ግብ ወይም ደግሞ ውርደታል ይህንን ነገር እርስ መጽሐፍ ላይ ብቻ ነው ያገኘ ነው እና ያ የተሃድሶ ሩጫ ስራ ለማጣት ለመዋረድ መሆኑ ምን ተሰሙት እዛም በገባችሁበት ሰዓት እንደውም አንድ የሜጋ ስራ አስኪያጅ የነበረ አንድ ሰው መጽሐፍ አግኝቶ መጨረሻ ላይ እዛ የገባችሁ ሰዎች እያቃጠላችሁ ስሙቋቸው ከነበሩ መጽሐፎች ውስጥ አንዱን ለንባብ አቅርቧል አሁን ስሙ ጠፋኝ እንጂ ለንባብ የቀረበው መጽሐፍ ከሸልፍ ላይ እያነሳችሁ እየቀደዳችሁ ስትሉ ምናምናምን ያውርሰውን መጠቃቅሰውታል ይደረግ ነበር አይረቡም የተባሉት ወያኔዎች ግን ሼልፉን አልነኩትም ነበር ስላልተማሪውን ሳምቲንግ ምናምን ነው ግን ሼልፉን ያከብሩ ነበር ወይም እንደ ሰነድ ይጠብቁት ነበር የበላይ መኮንኖቹ ወይም በእንትን አጠራር አመራሮቹ ግን ያንን የመሰለ ሰነድ እያነሱ እሳት መሞቅ እና ደግሞ እኛውን ከቀድሞ ወታደሮች ወይም ምናምን የምንጠብቀው ዲሲፕሊን አላቸው ከምንላቸው ሰዎች ይጠበቅ ነበር ወይ እዛው ላይ ያይዞ የሚነግሩልኝ ለጉብኝት ገቡ ገቡ ሲባል ሲወጡ ያገኙት ሀዮች ነበር እና ከወያኖቹ ቀድሞ ሀዮቹ ነበር የገቡት ወይም የአህያ ውለት አለባቸው ብሎ ያምናሉ ይህ ነው ጥያቄ እንዲህ አይነት ባለጌ ያው እንደሰማችሁት ነው አህያ የምትለው እንግዲህ ብዙ የታሪክ ፈጠራዎች ተወርተዋል ይሄ ወጣት አንዱ ነው በዛ ሰራዊት ላይ እንዲህ አይነት ንቀት መናገሩ የእሱ ድሜ እኩያ የሆኑ የቀድሞ ሰራዊት ልጆች አሉ ያገኙታል ያናገሩታል ይሄንን እኔ ዝም ብሎ የሚያልፉት አይመስለኝም በጣም በጣም መጥፎ ነገር ነው የተናገረው በዛ በቀድሞ ሰራዊት ላይ እንዳዳምጣችሁት የመጽሐፍ ተጠያቂው ደራሲ ደግሞ መቶ አለቃ እንዳርግ የሚባል የቀድሞ ጦር አባል ነው የሚሳደበው ፕሬዚዳንት መንግስቱ አይለ ማርያምን ነው ለዚህ ወጣት አንድ መልስ ልስጠው መጀመሪያ ወደ ሽማግሌው ከመሄዴ በፊት መታወቅና መገንዘብ ያለበት ትልቁ ነገር ምንድን ነው የቀድሞ ሰራዊት በጣም ዲስፕሊንድ የሆነ ሰራዊት ነው ሰራዊቱ ተኩስ አቁም ተብሎ ተነግሮት ነው በኤርትራ ያለው ማስጠንቀቂያ ለሻቢያ ሰጥቶ ነው በሬዲዮ በስነ መንገድ እንዲሰጡትና ሱዳን እንዲገባ የተደረገው ወታደር የሚንቀሳቀሰው በትእዛዝ ነው ትእዛዙ የመጣው ከጀነራል ተስፋ የገብረ ኪዳን ነው ሰላም ነው ካሁን በኋላ የሚል ዩትብ ላይ አለ አቆመ ያን ሰራዊት የያዘውን ትጥቅ ህዝብ አልጨረሰበትም በስነ ውጣ ሲባል ጥሎ ወጣ መሀል ሀገር ያለውም እንደዚሁ ያኔ ዲሲፕሊን ባይኖሮ ኖሮ አሁን ወያኔዎች ባለፈው ጦርነት ከዚህ ከመቃሌ ተነስተ አሁን በቅርቡ የተደረገው ጦርነት እስከ ሰሜን ሸዋ ድረስ ሲመጡ ምን እያደረጉ ነው የመጡት ያ ሰራዊት ይሄንን ወይ ለዚህ ለወጣት ነው ምጠይቀው ባለጌ ነው የህያውንም ነገር ያነሳው ራሳቸው ህወሀቶች ወይም ወያኔዎች ያስተማሩትን ነው እዚህ መድረክ ላይ የለፈለፈው ያ ሰራዊት ምንነቱን አታውቀውም ለማወቅ ከፈለክ ደግሞ ብዙ መጽሐፍት በጀኔራሎች በአምሳለቆች በተራ ወታደሮች አለቆች የተጻፉ መጽሐፍት አሉ ያ ሰራዊት 17 ዓመት ሙሉ ኢትዮጵያ በአራቱ ማዕዘን ተከባ ሲዋጋ የነበረው ከአንድ ህወሃት ጋር ብቻ አልነበረም ከሻቢያ ከወያኔ ከህወሀት ካልዋህዳ ከሶማሊያ ግዙፍ ሰራዊት ጋር ሱዳን ራሷ መላው አረብ ተባብሮብን ነበር ምዕራቡን አለም ጨምሮ ማለት ነው ያ ሁሉ ጦርነት እየተካሄደበት ግን በጽናት ሲዋጋ የነበረ መጨረሻው ግን አቁም አዎ ያ ሰራዊት ተሃድሶ ግባ ሲባል መንግስት ሆነዋል ምን ያድርግ እምቢ ካለ እንደ በፊቱ ትጥቅ የለውም በእጁ ይሄ ማረባ ወጣት ነው አሁን እዚህ ላይ ሲናገር የነበረውና ያው የተጀነጀነው ነው በነዚ ፕሮፓጋንዳ ያደገ ስለሆነ ምንም አይፈረድበትም የዚኛው ግን የሽማግሌው ነገር በጣም ይገርመኛል እኔ ፕሬዚዳንት መንግስቱን አውቃቸው አውቀዋለሁ ታሪኩን ስከታተል ነበር ነው የሚለው ስለ ፕሬዚዳንት መንግስቱ አለማርያም አብረዋቸው የነበሩ እነ ጀነራል ካሳይ ኮ ተናገሩ አብረዋቸው የነበሩ ፕሬዚዳንት መንግስቱ ማን ናቸው በአንድ ወቅት ጀነራል ካሳይ ሲናገሩ አስታውሳለሁ ሌላ መንግስቱ ከጀነራል ሀይል ባከዳን ጋር ያጋጫቸው ጉዳይ የትምህርት ጉዳይ ነው የማትሪክ ነጥቦ ባይኖራቸው የዩኒቨርሲቲ ትምህርት አይጠይቁም ዩኒቨርሲቲ ለመግባት ሲጠይቁ ጀኔራል ሀይሌ ባዳኝ የሶስተኛ ክፍለ ጦር አዛዥ የነበሩት አጸያፊ ስድብ ሰደቧቸው ፕሬዳ መንግስቱ ወይም ተናገሯቸው ከዛ በኋላ ግን ሁለት ጊዜ አሜሪካን ሀገር ሄደው ተምረዋል አሜሪካን ሀገር ተምሮ የመጡት አውቶ ሜካኒክስ ነው ይሄ ግልጽ ነው እውቀት ይዘው ነው የመጡት ይሄ መቶ አለቃ አንድ አርግ ይመስል የሚባለው ደግሞ ሻምበል ሆነው እንዲ ረ በጣም ይዘገንናል የሚናገረው ነገር ጎበዝ በጣም የሚያስጠላ ነገር ነው የሚናገረው እኔ ደንግጭ አለው በጣምእሚገርም ነው እና እንዲህ አይነት ብልግና የሚናገር ሰው ምን ብላችሁ ነው የምትሰሙት እውነቴን ነው ጊዜ ሰቶ ለእንደዚህ አይነት ባለጊ ማዳመጥ እንደዚህ ልጆቹ ደግሞ እኮ ስብሰባ ላይ የነበሩት በጣም ዘግንኗቸዋል እኮ ሚገርም ነው እንዲህ አሁን እየለፈለፈ ስሙት ደግሞ ይ ልትመረቅ ስትል ነው ጥሩ ምላስ አለው ተናግሮ ደክመ ግን አንድ የመቶ ጦር መምራት አይችልም በልግናውን ሰማችሁት ይሄ ፕሬዚዳ መንግስቱን ነው የሚናገረው ምጥማጧን አፍጥቷ አራሪ ገባ ይሄ ነው ሁኖ የምናየው አየ ታላችሁ ጥያቄው እዚ ገልሃል ቢሉት እንኳ አያምንም ይላል ትንኝ እንኳ አልገደልኩም ነው ያለው አራሪ ሄዱ ሰምታችሁ ታለ ትንኝ አለ አንዱ ያ ነው አንተ እንዳልከው አንዳንዱ ተንኮል አስተምረዋቸዋል ኛ ሙሉ በሙሉ ወያኔ ላይ ብቻ መጫንም በስርአቱ ወያኔ ላይ ብቻ የወያኔ ተጠቃሚ ነው እንግዲህ በወያኔ ዘመን መጽሐፍ ማሳተም ማለት ከነሱ ጋራ ሲሞዳሞድ የነበረ ባለጌ ነው ከዚህ በፊት አይምጽዋ የሚባለው መጽሐፍ የጻፈውንም እንደዚሁ ነገር ወያኔ ነበር እሱም የወያኔ መተዋለቃ ሆኖ ነበር ይሄም እንደዛው ነው ጦላይ ገብቼ ነበር ይላሉ ሙሉም ብቻ እኔ በ ስለ አስጠላይ ነው እንደገና እሱን ሪኮርድ ማድረግ ራሴን ያዞረኛል በጣም የሚያስጠላ ነገር ነው የሚናገረው በሌላ መንግስቱ አንድ የመቶ መምራት አይችሉም የሚል ወረዳ ቃል ነው የሚናገረው በሌላ መንግስቱ ከጦር ቤት ሲመረቁ እኮ አንድ የመቶ አይደለም ሲመረቁ ምክትል መቶ አለቃ ሆነው አንድ የመቶ መምራት ይችላሉ ተብሎ ነው መቶ አለቃ አሁ ሲመደቡ ከዛ በኋላ ደግሞ እንደ ማንኛውም ወታደር ፕሮፌሽን ተሰተዋቸዋል ሰፕላይ ኦፍሰር ሆነ ሰርተዋል ሲናገር አይደክማቸውም እንትሴ ቅብጥር ስን ያለው ስለ ኢትዮጵያ የደከሙ ታላቅ መሪ ናቸው ፕሬዳ መንግስቱ ይህን እንደው ብታደርሱት ለዚህ ሰውዬ እንደው የት ለፊት ብነጋገር ደስ ይለኛል በጣም ኮሚ ዘገንን ነገር ነው የሚናገረው መጽሐፍቶችን ደግሞ ያሳተመው በማን ጊዜ ነው በወያኔ ዘመን ነው ይሄ አሁን ዋርያ መጽሐፍት የሚባሉት ዝም ብሎ ምን አለ ለህዝብ ደና ነገር የሚናገር ጸሐፊዎች ጠርተው ቢያነጋግሩ ከዚህ በፊት አንድ ባህር ዘነበ ወላን ማቀርበውት ነበር ዘነበ ፕሬዚዳንት መንግስቱን በብሔራዊ ቲያትር መድረክ ላይ ዘራቸው ይሄ ነው ብሎ ውትድርናን በመጥላትም የተናገረው ንግግር ማስረጃው አለ ዩቲብ ላይ ዘነበ ወላ ብዙዎች እንግዲህ እኛ እስከምናቀው ድረስ ዘነ ቢሆን ባህር ኃይሉ የቀጠረው ለስፖርት ለቦክሰኝነት ነው ባህር ኃይል በዛን ወቅት ስፖርተኛ መሀይም ቢሆን ይቀጥራል ስፖርተኛን ስድስተኛ አራተኛ ክፍል የደረሱትም ለስፖርቱ ሲባል ይቀጠራሉ ዘነወላ ከዛ ውስጥ አንዱ ነው ከስምንተኛ ክፍል ነው የተቀጠረው ደና አንትን እንኳን ሲንገዳገድ ከድሞ ነው ባህር ኃይሉ ሲፈርስ ያው አብሮ ፈረሰ ፖለቲካ መምሪያ የትሩ ጥሩ የስነ ጽሁፍ ሽሎታ ስላለው ፖለቲካ መምሪያው ወሰደው እንጂ በመርከበኝነት ቢቀጥል ኖሮ እንኳን ሪዲንግ ሲማን ከሲማ ሪኮሪትም አያልፍም ነበር ፕሬዳ መንግስቱን እኮ በጣም በቃ በሚያስጠላ መልኩ ነው ብሔራዊ ቻትን መድረክ ሲናገር የነበረ ኦዲንስ የነበረ ህዝብ እንዴት እንደተናደደ እስካሁን ድረስ በኮሜንት እየጻፉ ነው ዩቲብ ላይ ይሄም አንዱ ነው በወያኔ ዘመን ተጠቃሚ የነበሩት ባለጌዎች ወያኔዎችን ለማስደሰት ይጽፉ ነበር ከዛ ውስጥ አንዱ ዘንቦላ ነው ፕሬዚዳንት መንግስቱን አጥራል ይሄ አሁንም እንደዚህ መለፍለፉ እንደው የቀድሞ ጦር ወታደሮች ባይናገሩም ልጆቻቸው አሉ ኮ አይለቋችሁ ዝም አይሏችሁ የፕሬዚዳንት መንግስቱ ማርያምን ውለታ ማንም አይደርስበትም ኢትዮጵያን በመላው አራቱ ማዕዘን በሶማሊያ በኢሃፓ በሻቢያ በወያኔ በኢዲዩ በአልዋህዳ አረቦች ዓረቦች በጠቅላላ አረብ ጠቅላላ ከደቡብ የመን በስተቀር ምህራብ ዓለም ጠቅላላ ተባብሮ ኢትዮጵያን በወጋበት ዘመን ለኢትዮጵያ እግዚአብሔር ያወረዳቸው ታላቅ መሪ ናቸው ይሄ አሁን መቶ የሚባለው ሰውዬ ወያኔ ስለመሆኑ ፊት ለፊት ወያኔዎች ይሻላሉ ከሁሉ ይላሉ ይሄንን አሁን ይ ዋሊያ መጽሐፍት ሰብስበህ የምታናገት እንዲህ አይነት የማይረባ መጽሐፍ የጻፉ ጸሐፊዎችን አምጥተ መጽሐፍ ቅዱስ አረከውን ባለጌ እየሰበሰባችሁ ህዝብን አታሰደቡ ታላቁን መሪ አታሰደቡ የኢትዮጵያ ህዝብ እንዴት እንደሚያከብሯቸው ፎቶግራፋቸው ፌስቡክ ላይ ፕሬና መንግስቱ ሲለጠፍ እኛ አደለንም የአሁን ዘመን ወጣቶች እንዴት እንደሚንገበገቡ ባያችሁ በተለይ አንተ ይሄ የዋልያ መጽሐፍ አዘጋጁ ሰዎችን የሰመሰር ደህና መጽሐፍ ለትምህርት የሚሆን ጥሩ ታሪክ የጻፉ ሰዎች አሉ እነሱን ብታቀርቡ ምን አለበት እንዲህ አይነት ይሄ አሁን ይሄ መስል አንዳርጌ መተዋለቃ የሚባለው ሽማግሌ የእሱ አይነት ሌላ ማንድ በ1948 ተወልዶ በ1948 ትምህርት ቤት ገብቶ በ1948 ፖሊስ ኮሌጅ ገብቶ በ1948 ሁሉ ነገር በ1948 ብሎ የጻፈም አለ ሴም ሽት ይሄም አንድ አይነት ናቸው ምን አለ እንደው ደህና ነገር እዛሁን ስብሰባ ላይ የነበሩት አንዳንዶቹ ኮንፊዝ መሆናቸው ፊታቸው ላይ ይነበባል ምን አለ ደህና ነገር ብታቀርቡ አመሰግናለሁ ኢትዮጵያውያን መልካም ቀን ከፈለጋችሁት እዛው እኔ ሙሉን ለማዳመጥ ያው እንደምንም ብዬ ነው የጨረስኩት ስታዳምጡት ያው ወያኔ መሆኑን እንዲሁ በደንብ ታውቁታላችሁ ይሄ አንድ አርግ የሚባለው ሲናገር ከሰማችሁት እኔ ቆስለኛ ነበር ግን ታሪክ ለመሰብሰብ ብዬ ጦላ ላይ ገብቼ ነበራል ማን የላከው ታሪክ እንዲሰበስብ ኦረዲ ተመል ብሏል በወያኔነት ጦላ እየገባው ታሪክ ሊሰበስብ ያንን ሰራዊት የሚያቅላሉ ነገሮ ሰልሎ ለመጽሐፍና ለማቅ ለወያኔዎች የሆድ መሙያ ወይም ደ ሆድ አምላኩ ሆዱ ለመሙያ የቀረበ ባለጌ ነው በቀድሞ መቶ አይባልም ይሄ ዛ ወያኔ አንዳርጌ መስፍን ሰላሙን ኢትዮጵያውያን በጣም ተናድጄ ስለነበር እንደው ምን አይነት እሺ እነዚህ ወጣቶቹ በወያኔ እንትን ተደርገው ነው ይሄ በቀድሞ ጦር ነበርኩ የሚል ሰው ያንን ሰራ ሲሳደብ አያሳዝንም በጣም በጣም ነው የሚያሳዝነው መልካም ቀን ውድ ወገኖች